የእግዚአብሔር ቃል ሲናገር ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27 ላይ እንዲህ ይላል። በዚያም ቀን ሸክሙ ከጫንቃው ቀንበሩም ካንገት ላይ ይወርዳል፣ ቀንበሩም ከውፍረት የተነሳ ይሰበራል ይላል። ማንኛውም ሸክም ሆኖ እላያችሁ ላይ የከበደ ቀንበር ሁሉ ከቅባቱ ውፍረት የተነሳ ይሰበራል። ሐምሌ 15 2013 ዓመተ ምህረት እለተ ሐሙስ እግዚአብሔር አምላክ ለባሪያው እንደተናገረ የምንወደው እግዚአብሔር ሰው ነቢይ ደረሰ ላቀው ለእያንዳንዱ ቅዱሳን በዘይት የሚጸልይበት ልዩ ጊዜ ነው። በዚህ ዕለት የእግዚአብሔር ቃል በኃይልና በስልጣን ይሰበካል። ብዙዎች ከአጋንንት እስራት ይፈታሉ። እግዚአብሔር ከሰማይ ቃሉን ልኮ ለብዙዎች መጽናናት ይሆናል። ታስገድላት ፈቀደምለታ ታስገድላት ኦ ልታስገድላት በምንድን ነው ልታስገድላት? ሰው ቀጥራ አሳደስክ ና አሳደስክ። ኦኬ በጣም ተናደዋል ባ ይመበታል። ሰባት ጊዜ አስደግመከው ያላረከው ነገር የለም። ምን አረከው ንገረኝ። ሚስት ናት። ኦኬ ህይወቷ እንዳይስተካከል ትፈልጋለህ? እሷን አግብታለህ? እህቶቿ አያገቡም። እነሱን ማግብቻቸዋለሁ። አሃ የኔ ናቸው፣ ያንተ ናቸው፣ የኔ ርስት ናቸው። ኦኬ ዘመኑን በላው በላው። በቀን 8 10 አመት ይለፋል። በቀን ዝም ብሎ ዜሮ አረከው ይሸከማል። ከአረብ ሀገር የመጣ 47 ሺህ ብር በላንበት በላው። ኦኬ ይቀባላስ እኔ እንግዲህ ዋላ ፍሪ ፍሪ ወጣ ጂሰስ። ከዘማሪ ኤፍሬም እና ከዘማሪ ቴዲ ጋር በአምልኮ እግዚአብሔርን ከፍ ከፍ የምናደርግበት ልዩ ጊዜ ነው። በርታ እንዲነው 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 ጩኸት እልልታ ጭብጨባ እንዲነው እንዲነው የታ እኔ ስማውቀው ይሄ ነው ኢየሱስ ለኔ ደግ ነው። ሐምሌ 15 2013 እለተ ሐሙስ አድራሻችን በተለምዶ ቆርኪ ሰፈር የተባለ በሚጠራው አካባቢ በሚገኘው በመህድን ዲኮር አዳራሽ ይሆናል። እግዚአብሔር በዛን እለት ድንቅና ታምራትን ያደርጋል። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። Thank you.